የኤርትራውያን የስደት ጠንቅና አጠቃላይ የኤርትራ ሁኔታ። በእኔ እምነት በኢሳያስ አፈወርቂ የምትነዳው ኤርትራ ገና ወደ መንግስትነት አቅጣጫ አላመራችም። በዚህም የለየለት የጭቆና አውድማ ሆና ትገኛለች። ሀገሪቷ እየተሰራባት ካለው ኩነኔና ግፍ በተጨማሪ ከዓለም ማህበረሰብ ተነጥላ እየኖረች ነው። ጋዜጠኞችና ዲፕሎማቶች እንኳን ሳይቀሩ የአፍሪካ ሰሜን ኮሪያ ብለው መጥራት ከጀመሩ አጭር ጊዜ አልተቆጠረም። የአቶ ኢሳያስ አፈወርቂ በኤርትራ ውስጥ ያለው አገዛዝ ባህሪ የሚከተለውን ይመስላል። አገዛዙ ወታደራዊ ነው። ህገ መንግስት አያውቅም። ሀገራዊ ምርጫ የሚባል ተደርጎ አያውቅም። የሀገሪቱ የጸጥታ ኃይሎች ዜጎችን እንደፈለጉ ያስራሉ፣ ይገርፋሉ፣ ይገድላሉ። ተጠያቂነት የሚባል ነገር የለም። ህጋዊ መብት አክብሮ እስረኛን ወደ ፍርድ ቤት ማቅረብ የሚባል ነገርም እንደዛው። የጥብቅና መብትና ህጋዊ መዋቅርን መተግበር የማይፈቀድ ሆኖ ፍርድ ቤቶች ማለትም ከወታደራዊ ፍርድ ቤቶች በስተቀር ሁሉም ፍርድ ቤቶች ዝግ ናቸው። የታሰሩ ዜጎች ቤተሰቦቻቸውና ጓደኞቻቸው ሁኔታቸውን እንዲያውቁ ፈጽሞ አይፈቀድም። በሀገሪቱ ውስጥ ነፃ ጋዜጦችና ጋዜጠኞች የሉ። ነፃ ፕሬስ የታገደ ነው። አገዛዙ የፖለቲካ ፓርቲዎች እንዲኖሩም አይፈቅድም። ከስርዓቱ ጋር የጠበቀ ግንኙነትና ዝምድና ካላቸው ዜጎች በስተቀር ሌላው ዜጋ ከሀገር እንዲለቅ ይሁን እንዲንቀሳቀስ ወይም ከሀገር ወጥቶ እንዲመለስ አይፈቀድም። ፋታ የማይሰጥ የጤና እክል እንኳን ቢገጥመውም ኤርትራ ውስጥ ነፃ የሆነ የመደራጀት መብት የለም። ያሉትም ቢሆኑ እንደ የሰራተኞች ኮንፌዴሬሽን፣ የሴቶች ማህበር፣ የወጣቶችና የተማሪዎች ማህበር፣ የኤርትራ አካል ጉዳተኞች አርበኞች ማህበር፣ የአርክቴክቶች ማህበር ወዘተ ተብሎ የሚጠሩት እንኳን ስርዓቱ ያቋቋማቸውና ለስርዓቱ ታዛዥ ተጠሪና ተጠያቂ ናቸው። የህዝብ ድጋፍ ያላቸው አይደሉም። ኤርትራ ውስጥ አንድ የፖለቲካ ፓርቲ ብቻ ነው ያለው። እሱም ህዝባዊ ግንባር ለዲሞክራሲና ለፍትህ ወይም ህግደፍ ተብሎ ይጠራል። ይህ ብቸኛ ፓርቲ ሙሉ ሀገሪቷ ውስጥ ያለ ተፎካካሪ የተንሰራፋ ሆኖ ሊቀመንበሩም ራሱ አቶ ኢሳያስ አፈወርቂ ነው። የዚህም ብቸኛ ፓርቲ ካርድ በእጁ ያልያዘ ኤርትራዊ ወየውለት ነው። ከዚህ ውጪ የሆነ ዜጋ በጥርጣሬ አይን መታየቱ ብቻ ሳይበቃ ሰብአዊ መብቶቹን በሙሉ ሊቀማና ላስከፊ ህጋዊ ጥሰት ተጋልጦ መገለል ሁሉ ይደርስበታል። በሚኖርበት ቀበሌ በራሽን ካርድ ምግብ እንዳይገዛም ይታገዳል። እዚች ሀገር ውስጥ አቶ ኢሳያስ አፈወርቂ የኤርትራ ፕሬዝዳንት፣ የህግደፍ ሊቀመንበር፣ የሀገሪቱ የመከላከያ ኃይሎች ዋና አዛዥ፣ በጊዜው የአስመራ ዩኒቨርሲቲ ቻንስለር፣ የሀገሪቱ የውስጥም የውጭም ፖሊሲዎች ነዳፊና ቀማሪ ነው። ኤርትራ ውስጥ የእምነትና የአምልኮ ነፃነት የለም። ይህ በመሆኑም ከተዋህዶ ኦርቶዶክስ፣ ካቶሊክ፣ ወንጌላዊት፣ እስልምና በስተቀር ሌላ እምነት ይሁን ሃይማኖት ማራመድ አይፈቀድም። እንደ ጴንጤኮስታል፣ ባሃይና ሰባተኛ ቀን አድቬንቲስት ያሉ አነስ አነስ ያሉ እምነቶች ደግሞ በአዋጅ የታገዱ ሲሆን በርካታ የእነዚህ እምነት ምዕመናን ለብዙ ዓመታት ኮንቴነርና ምድር ቤት ውስጥ ታስረው ይገኛሉ። የኤርትራ ጂኦግራፊያዊ ይዘት ጠበብ ያለ ቢሆንም በዚች ሀገር ውስጥ ያለው ደጋ ወይና ደጋና ቆላማ ስፍራ ውስጥ በርከት ያሉ ብሔሮች ተስማምተውና ተከባብረው የሚኖሩባት ሀገር ነች። እነዚህ ብሔር ብሔረሰቦች ትግርኛ፣ ትግረ፣ ሳሆ፣ ቢለን፣ ኩናማ፣ ናራ፣ ራሻይዳ፣ አፋርና ሀደንደዋ ናቸው። በደዊና ጀበርቲ ተብለው የሚጠሩት ንዑሳን ብሔሮች እውቅና አላገኙም። በተደጋጋሚ የእውቅና ጥያቄ ቢያቀርቡም በአቶ ኢሳያስ አፈወርቂ ጥያቄያቸው መልስ ተነፍጎት ቆይቷል። በአውሮፓውያኑ 1991 በኢትዮጵያውያን 1983 ዓ.ም የትጥቅ ትግሉ ከመቋጨቱ በፊት የነበረው የአውራጃዎች አወቃቀር ሐማሴን፣ አካለ ጉዛይ፣ ሰራዬ፣ ሰንሂት፣ ስምሃር፣ ዳንካሊያ፣ ሳህልና ባርካ ሀገሪቱ የምትታወቅባቸው አውራጃዎች ነበሩ። የትጥቅ ትግሉ ካከተመ በኋላ ግን አቶ ኢሳያስ አፈወርቂ አውራጃዎቹን የመጨምደድና የማጨራመድ ተግባሩን እንዲያቋርጥ በወቅቱ የተባበሩት መንግስታት ድርጅት ዋና ጸሐፊ የነበሩት ግብፃዊ ክቡር ቡጥሮስ ቡጥሮስ ጋሊ ተው ቢሉት ባለመስማት ለአገዛዙ እንዲመቸው አድርጎ 8 የነበሩትን አውራጃዎች ወደ 6 በመጨፍለቅ ዞባ የሚል ቅጽል ስም በመለጠፍ እየናጣቸው ይገኛል። ኤርትራ ውስጥ የሚተገበር ይሁን የሚወሰን ውሳኔ ህዝብን አያሳትፍም። በትዕዛዝ ነው የሚፈጸመው። በሀገሪቱ ከህዝብ ጋር ተነጋግሮና ተመካክሮ የሚወሰን ውሳኔ የለም። ኤርትራም በውጭ ይሁን በውስጥ የሚመለከቷት ታዛቢዎች
ዋን ማን ሩል ዋን ማን ሾ ማለትም አንድ ሰው ይገዛል አንድ ሰው ያሳያል መሆኗን በአጽንኦት ይገልጻሉ። የኤርትራን የሀገራዊ አገልግሎት ፕሮግራም ስንቃኝ ደግሞ እንደሚታወቀው ይህ ፕሮግራም እያንዳንዱን የሀገሪቷን ወጣት ሴት ትሁን ወንድ የሚመለከት ሆኖ አደገኛና መርዛማ ባህሪው ደግሞ አንዴ ከተገባበት መውጫ በር የለውም። አንዴ ከለከፈ መዳኛ ፈውስ አይገኝለትም። በጣም ጨቋኝና ሰብአዊነት የጎደለው ፕሮግራም ነው ያለው። ጀነራሎቹ፣ ኮሎኔሎቹ፣ ሻለቃዎቹና ካፒቴኖቹ በጭካኔ ሲተገብሩት ማየት የተለመደ ተግባር ነው። ይህ ፕሮግራም የወጣቶችን እድሜና እድል የበላና በከንቱ አሟጦ ያባከነ ነው። ወጣቶችን በመበታተን የኤርትራውያንን ማህበራዊ ህይወት ያዛባና በማዛባት ላይ የሚገኝ ፕሮግራም ሆኖ የመጪ የሀገሪቷ ተስፋ እንዲጨልምና ዛሬ የምድር ሲኦል ሆና በሀገረ ገሃነምነቷ እንድትፈራ ያደረገ የሳጥናኤላውያን ፕሮግራም ነው። ቀደም ብዬ እንደጠቀስኩት የኤርትራ ህዝብ ከዕለታዊ ጭቆና በተጨማሪ የሀገራዊ አገልግሎት ፕሮግራሙ የኤርትራውያን የስደት ጠንቅና ምክንያት ነው። ስርዓቱ የወጣቶችን የስደት ጎርፍ ለመቆጣጠርና ለማስቆም ተመልከት፣ ተኩስ፣ ግደል የሚል ፖሊሲ ሊጠቀም ቢሞክርም ፍልሰቱን ሊቆጣጠረው አልቻለም። ከፈረንጆቹ 1998 ጸደይ ወራት ጀምሮ የወጣቶች ፍልሰት እየጨመረና እየሰፋ መምጣቱ ግልጽ ሆኖ የስደቱ አቅጣጫም ሱዳን፣ የመን፣ ሳውዲ አረቢያ፣ ኢትዮጵያ፣ ግብጽ፣ ኬንያ እንዲሁም ኡጋንዳን ያጠቃለለ ነው። አለፍ ሲልም የአውሮፓ ሀገራትንና ሰሜንና ደቡብ አሜሪካን ያካለለ ሆኗል። የተባበሩት መንግስታት ስታቲስቲካዊ ጥቆማ እንደሚያሳየው ዲያስፖራ ኤርትራውያን በመቶ ሺዎች የሚቆጠሩ ሆነዋል ሲል ያመለክታል። ከሱዳን ወደ ኢትዮጵያ መግባት የቻለ አንድ ኤርትራዊ ስደተኛ እንደነገረኝ ሱዳን ውስጥ ሼጋራብ የሚባል የስደተኞች መጠለያ ጣቢያ እንዳለና መጠለያ ጣቢያው ቀን ከሌሊት ካምሲን የሚባል አቧራ አዘል ንፋስ የሚበዛበት መሆኑን፣ በዛ ላይም ፀሐይ የማትታይበት ምድረ በዳ ውስጥ የተመሰረተ ሆኖ በከባድ ሙቀት የምትቀቀልበት ሲሆን መፈጠርህን የምትጠላበት ስፍራ ነው። እንዲህ አይነት ሲኦል በሆነ የምድር ገሃነም ውስጥ ስርዓቱ ኤጀንቶቹን በማሰማራት ዜጎችን ይጠልፋል፣ ይሰውራል፣ ብሎም ይገድላል ብሏል። ይህ የሆነበትም ምክንያት የሱዳን የጸጥታ ኃይሎች በትንሽ ገንዘብ የሚታለሉ በመሆናቸው ነፍሰ በላው የኤርትራ ስርዓት መድረኩን እየፈነጨበት መሆኑ ግልጽ ነው። በአንጻሩ ኢትዮጵያ ውስጥ ያለው ሁኔታ ለስደተኛ ጊዜያዊ ዋስትና ያለው መሆኑንም ያሳያል። ከጊዜ ወደ ጊዜ የኤርትራውያን ስደት እየጨመረ መምጣቱ የዓለም ማህበረሰብን ሳያስገርምና ሳያሳስብ አልቀረም። በመሆኑም ከፍተኛው የተባበሩት መንግስታት የሰብአዊ መብቶችን የሚመለከተው ዲፓርትመንት ሁኔታው እንዲመረመር ትዕዛዝ ከሰጠ በኋላ ዲፓርትመንቱ የሞሪሸስ ደሴት ተወላጅ የሆኑትን ሚስ ሺላ ኪታሩትን ጥናት እንዲያካሂዱ ኃላፊነቱን ሰጣቸው። ሚስ ሺላ ኪታሩትም በ2011 ስራቸውን በይፋ ጀምረው ጉዳዩን በስርዓትና በጥልቀት ያለምንም እንከን አልባነት ኤርትራውያን ስደተኞች አሉ በተባሉበት ቦታ ሁሉ አሰሳና ዳሰሳ በማካሄድ ጥናት አድርገዋል። ሱዳን፣ ኢትዮጵያ፣ የመን፣ ግብጽ፣ ሊቢያ፣ ቱኒዚያ፣ ማልታ፣ ኢጣሊያ፣ ስዊዘርላንድ ድረስ ሄደው በቦታው በመገኘት የስደቱን ገፈት ቀማሽ ዜጎችን በቀጥታ እየተገናኙ እውነታውን ለመፈተሽና ለማወቅ በቅተዋል። እሳቸው ባካሄዱት ጥናት የኤርትራ ህዝብ በአስመራ ስርዓት ስር መጨቆኑ ምን ያህል እንደጎዳውና ከዚህ በተዛማጅ የወጣቶች እድልና እድሜ ምን ያህል አደጋ ላይ እንደወደቀና በመውደቅ ላይ እንደሚገኝ እንዲሁም ለመጪው ጊዜ ቢሆንም የአደገኛነት ውጤቱ የከፋ እንደሚሆን ዘግበውም መዝግበውም አስፍረዋል። በእርግጥ ከዚች የዲሞክራሲ ሽታ የማታውቅ ሀገር ሁሉም ማምለጥና መሸሽ ይፈልጋል። በመካከለኛ የእድሜ ክልል የሚገኙ ወጣቶች፣ እድሜያቸው የገፋ አዋቂዎች፣ ሴቶችና እናቶች ልጆቻቸውን አዝለው ይሸሻሉ። ፍጻሜው ዘመነ ኦሪትን ነው የሚያስታውሰው ሲሉም ትዝብታቸውን ይገልጻሉ። የጭቆናውን ጥልቀትና አይነት ኤርትራውያን ሊቋቋሙት ባለመቻላቸው እግራቸው ወደ መራቸው ያለ ማቅጣጫ እንዲፈልሱ ሆነዋል። አገዛዙ በስርዓቱ ላይ የሚቀርብትን ክስ ውሸት ሲል ነው መልስ የሚሰጠው። የተባበሩት መንግስታት ወኪሎችና ልዑካን ኤርትራ ውስጥ በመግባት እንዲታዘቡ ፍቃድ ይሰጥ ዘንድ ሲጠይቁ የሚሰጣቸው መልስ እምቢታ ነው። ኤርትራ ውስጥ ከ15,000 ያላነሱ እስረኞች ይገኛሉ። ከእነዚህ እስረኞች ውስጥ በብዛት ወይም 90% የሚሆኑት የፖለቲካ እስረኞች ሲሆኑ የተቀሩት ብዛታቸው 10% የሚሆኑት ደግሞ የህሊና እስረኞች ናቸው።
የእስረኞችን አያያዝ በተመለከተ ለመግለጽ አስቸጋሪ በሚባል መልኩ ሰብአዊነት የሚባል ነገር ያልዳሰሰውና አጠገቡ ያልቀረበው መሆኑን ከፍተኛው የተባበሩት መንግስታት ሸንጎ ዶክመንቶች ያረጋግጣሉ። እስር ቤቶቹ ከመሬት በላይና ከመሬት በታች ብቻ ሳይሆኑ ደሴቶቹም ውስጥ በተለይ ደግሞ ትልቋ ደሴት ዳህላክ ውስጥ እንደሚገኙም ይነገራል። በእስር ቤቶች ውስጥ የሚካሄደው ቅጥቀጣና ግርፊያ እስረኞችን እንቅልፍ በመንሳት እንዲለፈልፉ ማድረግ፣ እስረኞቹ ጀርባ ላይ ፈላ ውሃ ማፍሰስ፣ ጉድጓድ ውስጥ ዘግቶና አፍኖ የፀሐይ ብርሃን እንዳያገኙ ማድረግና ማግለል ይፈጸማሉ። በገመድ ሄሊኮፕተርና ኢየሱስ ስቁል የሚባሉትን እነርሱ የፈጠሯቸውን የአስተሳሰር አይነቶች በጭካኔ እስረኞቹ ላይ በመፈጸም እንዲሁም ቁጭ ብድግ እያሉ እንዲንቀሳቀሱ በማድረግና በሆዳቸው እንዲንፏቀቁ በማስገደድ ሙሉ ቀን የጋለ መሬት ላይ ተንበርክከው እንዲውሉ ማድረግ የተለመደ ነው። ምግብ፣ መድኃኒትና ልብስ ማግኘት የማይታሰብ ነገር ነው። ስርዓቱ ይህን አረመኔያዊ ተግባሩን ለምን እንደሚፈጽም ሲጠየቅ እንዳልፈጸመውና እንደማይፈጽመው ሲክድ መሰማቱ የተለመደ ነው። ሳያፍር ይህ የፖለቲካ ዓላማ ኖሮት ሆን ተብሎ እኔን ለማሳጣት የሚነፋ ፕሮፓጋንዳ ነው ይላል። ዓለም አቀፍ ማህበረሰቡ ግን ሁሉንም በደንብ ያውቃል። ሚስ ሺላ ኪታሩት 5 ዓመታት የፈጀ የጥናት ውጤት ለተባበሩት መንግስታት ከፍተኛ ሸንጎ ካቀረቡ በኋላ ሸንጎም አንድ የፓናል ባለሙያዎች ቡድን በማደራጀት የሚስ ሺላ ኪታሩትን ጥናትና መረጃ በድጋሜ እንዲታይ የውሳኔ ትዕዛዝ አስተላለፈ። አውስትራሊያዊ ጠበቃ ሚስተር ማይክል ስሚዝ ሁሉንም አንብቤዋለሁ፣ አጣርቼዋለሁ። የኤርትራ ህዝብ እንዴት አይነት ስጋትና ፍርሃት ውስጥ እየኖረ እንዳለ ልንረዳ ችለናል ብለዋል። የኢሳያስ አፈወርቂ አገዛዝ የለየለት አሸባሪ መሆኑንም የፓናል ባለሙያዎቹ ቡድን መደምደሚያ ሰጥቷል። ስለሆነም ኤርትራውያን ላይ የተፈጸመውና በመፈጸም ላይ ያለው ትራጄዲ አንደኛ ተጠያቂ ራሱ ፕሬዚዳንቱ፣ የሰራዊት አዛዦች፣ የደህንነትና የጸጥታ አባሎች፣ የብቸኛው ፓርቲ ተጠሪዎች፣ የህግደፍ ካድሬዎችና ባለስልጣኖች መሆናቸውን ኮሚሽኑ ያምናል። እነኚህ ከላይ የተጠቀሱት አካላት ለኢንተርናሽናል ኮርት ኦፍ ጀስቲስ ቀርበው ፍርዳቸውን እንዲሰሙ በጥብቅ እናሳስባለን ይላል ኮሚሽኑ። ቀጣዩ ክስተትና ፍጻሜስ ወዴት ነው? ኤርትራ ውስጥ ጭቆና እስካልተወገደ የዜጎች ሽሽትና ስደት የማይቀር ተግባር ነው። የትግራይ ግጭት ከመለኮሱ ከ3 ዓመታት በፊት ትግራይ ውስጥ 4 የስደተኛ መጠለያ ጣቢያዎችና ስደተኞችና የፖለቲካ ጥገኝነት ጠያቂዎች ነበሩ። ሽመልባ፣ ህንጻጽ፣ ማይ አይኒና አዲ ሃሩሽ እያንዳንዱ መጠለያ ውስጥ 10,000 ስደተኞች ነበሩ። ይህ አሃዝ በትግራይ ከተሞችና በተለያዩ ቦታዎች የሚኖሩ ኤርትራውያን ስደተኞችን አያጠቃልልም። ይሁን እንጂ ስርዓቱ ይህን እውነታ ተቀብሎት አያውቅም። ትግራይ ውስጥ የስደተኞች መጠለያ ጣቢያ የሚባል ነገር የለም፣ ወያኔ የፈጠረው ፈጠራ ነው ይላል። ነገር ግን አፋር ክልል ውስጥ ብዙ የማይነገርለት በርሃለ በመባል የሚታወቅ ቦታ ላይ የኤርትራውያን ስደተኞች መጠለያ ጣቢያ መኖሩን ማስታወስ ተገቢ ነው። ኤርትራ ውስጥ ዛሬም ቢሆን የተቀየረ አካሄድ የለም፣ ሁሉም እንደነበረው ነው። በአሁኑ ወቅት ሁሉም የኤርትራ አጎራባች ሀገራት እንደ ሱዳንና የመን ያሉት የእርስ በርስ ጦርነት ውስጥ ገብተው ይገኛሉ። በመሆኑም የኤርትራውያን ፍልሰት አቅጣጫው ወደ ትግራይ ሆኗል። ሌላ አማራጭ የለም። በበኩሌ ትግራይም እንደ ቀድሞ እጇን ዘርግታ ብትቀበላቸው የተሻለ ነው እላለሁ። የትግራይ ክልላዊ መንግስት ይሁን የኢትዮጵያ ፌዴራላዊ መንግስት የስደተኞች መጠለያ ጣቢያ መቋቋም አስፈላጊነትን መጤ ስደተኞቹ ካመኑበት ቅድመ ዝግጅት ማድረግ አስፈላጊ ነው። በተጨማሪ የስደተኞቹን ብዛት መገምገም ተገቢ ሆኖ መጠለያ ጣቢያዎቹ የሚኖሩበትን ቦታ ማጥናትም ተገቢ ነው። ምክንያቱም ስርዓቱ እንደ ቀድሞ ልምዱ ተላላኪዎቹን በማሰማራት የተለመደ እርኩስ ተግባሩን ሊፈጽም እንደሚችል ግምት ውስጥ ማስገባት ተገቢ ነው። ባለፉት ጥቂት ወራት ማለትም በመገባደድ ላይ ባለው 2024 የዓለማችን ርዕሰ መዲና የሆነችው ጄኔቭ ስዊዘርላንድ ውስጥ የህብረቱ ከፍተኛው ጽህፈት ቤት ወቅታዊ የሰብአዊ መብት ሁኔታ በኤርትራ በሚል አርዕስት በሚመለከታቸው የህብረቱ ኃላፊዎች ጥናት ተደርጎ ነበር። እንደሚታወቀው የሰብአዊ መብት ዲፓርትመንቱ ሚስ ሺላ ኪታሩት የሪፐብሊክ ቺሊ ተወላጅ በሆኑት ቪክቶሪያ ክራቭቴዝ እንዲተኩ ወስኖ ነበር። ሚስ ክራቭቴዝ ግን ለአጭር ጊዜ በኃላፊነቱ ቦታ ከቆዩ በኋላ ከአስመራው ስርዓት ጋር መስራት እብደት ነው ሲሉ ኃላፊነታቸውን አስረክበው ራሳቸውን አግልለዋል። የህብረቱ ከፍተኛው ሸንጎም የሚስ ክራቭቴዝ ኃላፊነት መንበርን በሱዳናዊው መሐመድ አብደላ ባብኬር እንዲተካ አድርጎ ቆይቷል።
ጄኔቭ ውስጥ በተካሄደው የህብረቱ ስብሰባ ላይ ሁሉም ተወካዮች ከሚስተር ባቢኬር ጀምሮ ስርዓቱ ከእብደት ተግባሩ የሚታረም እንዳልሆነ አስምረውበታል። የአስመራውን ስርዓት ወክሎ ስብሰባው ላይ የተገኘው ሀብቶም ዘርአይ የተባለ የስርዓቱ አገልጋይ ይህ ሁሉ የሚደረገው የውንጀላ ተግባርና ቃላት ስርዓቱን ከስልጣን ለማውረድ በዘለለ ሌላ ዓላማ የለውም፣ ይሆናል ብሎ መጠበቅም ዘበት ነው፣ ዝም ብላችሁ አትድከሙ ሲል ገልጿል። ያም ሆኖ የኤርትራውያኑ ፍልሰት ዛሬም እንደወትሮው እየቀጠለ ይገኛል። የስደተኛው የጸጥታና የደህንነት ጉዳይ ግን ስርዓቱ በተለመደ ተግባሩ እጁን በማስገባት አደጋ ላይ እንዳይጥለው ግምት ውስጥ ማስገባት ተገቢ ነው። እኩይ ተግባሩን የሚከውነው ሰዎችን መሰወር፣ መግደል፣ መመረዝና መሰል ሙከራዎችን በማድረግ ይህ ልምድም ስርዓቱ የተወለደበት ያደገበትና ያረጀበት በመሆኑ ከመፈጸም እንደማይቆጠብ ግምት ውስጥ ማስገባት ተገቢ ነው። በመጨረሻም ማሳሰቢያ ቢጤ ጣል ለማድረግ ወደድኩ። የኢሳያስ አፈወርቄ ስርዓት ህገወጥ የሰዎች ዝውውር፣ ህገወጥ ድንበር ዘለል ንግድ እንዲሁም ህገወጥ የገንዘብ ኖቶችን በመበተንና በማሰራጨት እኩይ ተግባሩን ይፈጽማል። ይህን ደግሞ ጥሬ ገንዘብ ለተለያዩ የእኩይ ስራ ለሚሰሩ ቡድኖችና ግለሰቦች በመስጠትና በማበደር ስራቸውን እንዲፈጽሙ ያደርጋል። እነዚህን አካላት በመጀመሪያ ትርፍን እንዲያጋብሱ በማድረግ ቀጥሎ ደግሞ የተበደሩትን በውለታ በማሰር ስርዓቱ ባስፈለጉት ሰዓት ለእኩይ ዓላማው ማስፈጸሚያ ማድረግ ሲቀጥል ቡድኖቹና ግለሰቦቹ የገንዘብ ችግር ሳይገጥማቸው የፈለጉትንና የተመቻቸውን ሰይጣናዊ ተግባር እየፈጸሙ ይገኛሉ። በመሆኑም አካባቢውን በማወክና በማተራመስ ህብረተሰቡንና ማህበረሰቡን ሰላም በመንሳት በአካባቢው መረጋጋት እንዳይኖር ለማድረግ ዓላማ ይጠቀምበታል። የሚተገብረውም ጄኔራሎቹን፣ ኮሎኔሎቹንና ሌሎች ባለስልጣኖቹን በማሰማራት ነው።